ደረጃ አምስት እንደዚህ አሁን እዚህ ጋር ኦሬዲ ሪከርድ ያደረገሽ ነው ማለት ነው ያለው። ከዛ እዚህ ጋር ይሄን ተነካያለሽ፣ ይሄን ትሞያለሽ። ሪከርድ ያደረገ ነው ይሄ። አሁን ማን ነው አውጁ? አሁን ይሄን ቀጣውጁ ቁጥር ትጽፋለሽ። ሌሎችን ልክ እንትን ካደረግሽ በኋላ ቼክ ታደርጋለሽ። እንደዚህ ቼክ ታደርጊ ስቶፕ ያደርጋል። ከዛ ሼር ላድርግልህ ወይ ይልሻል። አንቺ ዩቲዩብ ላይ ሄደሽ እንትን ታደርጋለሽ ማለት ነው። ከፈለግሽ ድምጾች አሁን እነዚህ አሁን እኛ የምናወራው እየገባ ነው እዚህ ጋር ተንደሽ እና እሱን ቤቢ ስትከራከሩ እንዳመልጠው ማነበረ የሰውዬ ስሙ አብረው ነው ነበር ታምሩ ብለው አዲስ አለም ጌታ ነው። ግሩም ያው ነው። ኤርሚያስ ነው። ኤርሚያስ የሚባለው ኤርሚያስ ማለት አለማየሁ ታደሰ አለም አየሁ አየሁን አየሁን ታደሰ ለምን ይሄን አየሁ ነው። እሺ ገሰሰ አይደል እንዴ? ሌላ መጨፈር ስትይ አይሽ መዲ እንትን ማድረግ ፈለኩኝ። ተስፋዬ ማን ነው የሰውዬ? ገሰሰ አይደል እንዴ? ተስፋዬ ገሰሰ አይደል እንዴ የሰውዬ ስም? ተስፋዬ ገሰሰ። አማዞን አፊሊየት ፕሮግራሙን ዳታ ኢንትሪ አፊሊየት ፕሮግራሙን እንትን ብያለሁ፣ ግን ላክ አላገኘሁም። Hi Robin, are you trying to make money by selling products on Amazon? Yes, I am. If that's possible to do it from Ethiopia. Hara? Bahrain. Está sonando, no sé. Okay. Ah, bueno, y coste ya está la cosa. Bueno, chicos, ¿qué es esto?
አሉላ አሉላ ግርማ ይባላል። የኔ ቆንጆ ልጅ ሶዶን ቴዎድሮስ መስሎ ያባቱ ማለቀም ቴዎድሮስ ተባለ። ቴዎድሮስ ስፍራ እንዴ እንቁላላይ ማን ነበር ስሙ? በእናትህ ሰውዬ ስሙ ይህን ሰውዬ ስሙ ታውቀዋለህ? ቤቢ የደቡብ ነገሩ ነው የሚሰራው። አላቀ እንቁላላይ ወንድም የሚለው ያስነነኝ ረጥ አርቲስቶች በጠቅላላ የአለማየሁ ልጆች ናቸው። እንደ የብዙዎች እውነት አባታቸው አለማየሁ ነው። አምለሰት ነው አምለሰት ሙጬ ግን ምንኛ ነው አምለሰት ሙጬ ነው። ሙጬ የጨቤቱ ልክረ ያከባል። ታሪኩ ብርሃኑ ታሪኩ ምን አይነት ፕሮዳክት መሸጥ እንችላለን? የሰጡንን ግን ኦንላይን መሆን አለበት። እዛ ኦንላይን የሚያልቅ መሆን አለበት። ወደ ቤት የማይመጣ ማን ነበር ይሄ ሰው? የጥላሁን ዘውግ ጥላሁን ጥላሁን ዘውግ ኦፕስ ዘውግ ዩፒ አይ ዲድት በዘነዘና አለ። ሁለት ብቻ አንድ ሁለት ሶስት አራት አራት ነው። ሁለት ኮኮብ የለኝም። ወደ ቀጣዩ እስኪዳ እስኪደረግ ሀያት ሀያት አህመድ አህመድ ሰንሴሽን በዓሉ ግርማ በዓሉ ግርማ ግን የሆነ ነገር ክልስ ይመስላል። አባባ ምሩጽ ይፍጠር እኔ የምልህ ቤቢ ከአበበ ቢቂላና ከምሩጽ ይፍጠር የትኛው ነው የቀደመው? ኧረ አበበ ቢቂላ እኮ የመጀመሪያው የአፍሪካ ከአፍሪካ ምንም አይታወቅም ነበር። እስቲ በው ነበር ምንም ጥሩ ጨረሻ አሸንፎ አያውቅም ነበር ከአበበ ቢቂላ በፊት። አበበ ቢቂላ ኦሮሞ ነው ወይስ ኢትዮጵያዊ ነው? ኢትዮጵያዊ ነው። ምሩጽ ይፍጠር ትግሬ ነው? ኢትዮጵያዊ ነው? ኢትዮጵያዊ ነው።